ሰላም ሰላም ጓደኞቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ ጋር ሁሉ ሰላም ነው ወይ? እኔ ጋር ሁሉ ሰላም፣ ሁሉ አማን፣ እግዚአብሔር ይመስገን። ጓደኞቼ የማታውቁኝ ካላችሁ ሮማን ነኝ። ለቻናሌ አዲስ የሆናችሁ ሰብስክራይብ፣ ላይክ ማድረጋችሁን አትርሱ። ጓደኞቼ በዛሬው ቪዲዮአችን የምንሰራው ፒዛው ፈጣየር የምንሰራው ይሄውና ይሄን የመሰለ ፈጣየር ነው የምንሰራው፣ ፒዛ ነው የምንሰራው። ይሄንን ይመስላል። አሁን ቀጥታ ወደ አሰራሩ እንሄዳለን። ያቀረብኳቸውን መካወናት እናያለን። ይኸውና እነዚህን አቅርቤያለሁ። እዚህ ጋር ዱቄት አቅርቤያለሁ፣ ዘይት፣ እርሾ፣ እንዲሁም ጨው፣ ስኳር፣ ይኸው ዘይት፣ አንድ ኪሎ ግራም ዱቄት፣ ሁለት ማንኪያ የወተት ፓውደር አለኝ። እዚህ ጋር ማብቂያ አቅርቤያለሁ። አሁን በመጀመሪያ መጣና እርሾና ጨው ስኳሩን ወደ ማብኪያ አድርጋለሁ። በዛ ላይ ደግሞ ዘይት፣ የወተት ፓውደር፣ በዛ ላይ ዱቄት ማለት ነው። በዛ ላይ አመጣና ውሃ አድርጋለሁ። አሁን በደንብ ሽታ አድርጎ መቦካት አለበት። እንደዚህ አድርገን በደንብ እናቦካዋለን። በደንብ መታሸት አለበት ማለት ስንጋግረው ስንዳምጠው ማለት ነው። በደንብ እንትን እንደልን ማለት ነው። ይሄንን ይመስላል።
አሁን ይህንን ክድን እናደርግና ለግማሽ ሰዓት ወይም ከዛም ኩፍ እስከሚል ድረስ እንጠብቀዋለን። ክድን አድርገን ሞቅ ያለ ቦታ እናስቀምጠዋለን። እዚህ ጋር የሚያስፈልጉትን ለፒዛና ለፈጣየር የሚያስፈልጉትን ነገሮች አዘጋጃለሁ። እዚህ ጋር ቲማቲሙ ትንንሾቹ ቲማቲሞች ናቸው፣ ግን እንትን ብያቸዋለሁ፣ ካትፊያቸዋለሁ። የፒዛ ሶስ፣ ቺዝ፣ ማርታደላውንም እንትን ብየዋለሁ፣ ቆራርጫቸው ካትፊዋለሁ። እዚህ ጋር ደግሞ ዛታር ለፈጣየራችን ማለት ነው። ዛታሩ ላይ ዘይቱን አድርጌበታለሁ፣ ኦሊቭ ኦይል፣ ሊጣችን ቁፍ ብሏል። ያው ቁፍ ብሏል። እንደ ዳቦ በጣም ቡክት ማለት የለበትም፣ ማለት በጣም እንትን ማለት የለበትም። በመጠኑ በቃ ይበቃዋል፣ እንደዚህ ማለት ነው። አሁን ወስድና ትንሽ ቁርጥ እያደረግን በሳህን እናደርገዋለን ማለት ነው። ከዛ የናሰን እንድንለው እንድንዳምጠው ማለት ነው። እንደዚህ የሚያካክል ማለት ነው። ይኸው እዚህ ላይ በሳህን ላይ አድርጌ ዱቄት አድርጌበታለሁ እንዳይያያዝ ማለት ነው፣ እንዳይጣበቅ በአንድ ጋር። አሁን እንደዚህ እንዳመጣዋለን። ይሄ ለፒዛ ነው። ብዙም መሳሳት የለበትም ለፒዛ ሲሆን፣ ለፈጣየር ግን በጣም መሳሳት አለበት። ይሄው ይበቃዋል። አሁን እናነሳና ማለት ነው ወደ መጋገሪያ ወደ ሳህን እናደርጋለን። ወደ ሳህን ከማድረጋችን በፊት መጋገሪያውን ሳህን ዘይት ትንሽ እንቀባዋለን እንዳይዝብን ማለት ነው። በዛ ላይ እናመጣና እንትናችን ሶሱ እናደርገዋለን ማለት ነው። የፒዛ ሶስ በዛ ላይ ሁሉንም ቅብት እናደርገዋለን። የሁሉንም ቦታ እንደዚህ እናዳርሰዋለን። አሁን በዚህ ላይ ዘይቱን እናደርግበታለን፣ ጥቁሩን ማለት ነው።
በዛ ላይ ቲማቲማችንን በዛ ላይ ማርተድ አለው። ዙሪያው እንደዚህ እናደርጋለን። ይህንን ይመስላል። በዛ ላይ እናመጣና ደግሞ ቺዝ እናደርግበታለን። አሁን ጨርሰናል። ወደ መጋገሪያ ውስጥ እናስገባዋለን። ወደ ኦፕናችን ውስጥ እናስገባዋለን። በመጀመሪያ ከታች ነው እንትን የምንለው ማለት ነው። ሙቀት ማድረግ ያለብን ከታች ነው። አሁን ደግሞ እዚህ ጋር ዛታራችንን እንሰራለን፣ ፈጣየራችንን ማለት ነው። ይህንን ግን እንደ ፒዛው ሳይሆን ሳሳ እናደርገዋለን ማለት ስለምንጠቀልለው በጣም ይወፍራል። ስንዳመጠውም ሆነ ስንጠቀልለው እንትን ማለት አለብን፣ ሳሳ ማለት አለበት ይሄ ማለት ነው። እንደዚህ በጣም ስስት አድርገን ዳምጠነዋል። አሁን እናመጣና በዚህ ላይ ዛታራችንን እናደርጋለን። አሁን እንደዚህ እናደርግና እጥፍ እናደርገዋለን። በዛ ላይ ደግሞ ጥቅልል እንደዚህ እናደርግና እዚህ ብላ እናመጣና እንደዚህ እንቆርጠዋለን ማለት ነው። አሁን ይሄን ወስድና ወደ ሳህናችን ላይ እናደርጋለን። አሁንም በሳህኑ ላይ ዘይት እንትን እንላለን እንዳይዝብን እንቀባዋለን ማለት ነው። አሁን እሺ ፒዛችን እስኪኒው በስሎ እንደሆነ ትንሽ ይቀረዋል። እየደረሰ ነው ግን ትንሽ ነው የሚቀረው። እስካሁን ድረስ ከታች ብቻ ነው እንትን ያልኩት ማለት ነው።
መብራት ያለው ከታች ብቻ ነው፣ ከላይ አላበራሁትም። ቺዙ ትንሽ መቅለጥ ይቀረዋል። አሁን ዛታራችን ይህንን ይመስላል። በመካከሉ ላይ ቦታ ስላለ የፒዛ ሰርቻለሁ። ዛታሩን ማለት ነው፣ ፈጣየሩን ዙሪያውን አድርጌዋለሁ። ቦታ ስላለኝ እዚህ ጋር ፒዛ አድርጌያለሁ። ፒዛችን ይኸው ደርሷል። ዋው! እስኪ እንየው። በስሏል። ይሄንን ይመስላል። በነገራችን ላይ ቺዙ ማለት ነው እንደዚህ በጣም ቅልጥ ያላለው ምንድነው ይሄ ሞዞሬላ ሳይሆን እኔ ያደረኩትኝ ቺድር የሚባለው እሱ ስለሆነ ነው። ግን ይሄ ሞዞሬላ የሚባለው ግን ቅልጥ ይላል፣ በጣም ያምራል፣ ቆንጆ ነው። እናንተ ግን በፈለጋችሁት መስራት ትችላላችሁ። ይሄንን ይመስላል። ይሄንን ይመስላል ጓደኞቼ። ይሄን ይመስላል ዛታራችን የሚሆነ ፈጣይራችን። ቪዲዮን ከወደዳችሁ ላይክ ማድረጋችሁን አትርሱ። የዛሬው ቪዲዮችን ይመስል ነበር። ለሌላ ቪዲዮ እስከምንገናኝ